የኔ ውድ ሁሌም አንቺን መርጣለሁ ለምን ካልሽኝ ቀኔን እንዴት እንደዋልኩ ስንቴ እንደከፋኝ ስንቴ እንደሳቅ መንገር የምፈልገው ላንቺ ብቻ ነው በሐዘኔም በደስታዬም አብሮኝ እንዲኖር የምፈልገው ሰው አንቺ ነሽ በዝቅታዬም በከፍታዬም ከጎኔ እንዲኖር የምፈልገው የአንድ ሰው አንቺ ነሽ ከአንቺ ጋር የምስቃቸው ሳቆች ረጅም ናቸው አንቺ አብረሽኝ ሆነሽ ከባድ የተባሉ ሐዘናት አይበረቱብኝ እቅፍሽ እኮ ማረፊያዬ ነው ከድካሜ ከመባተሌ ጥፍት የምልበት መሸሸጊያዬ ዓለም በሙሉ አጠቅምም ቢለኝ አንቺ አብረሽኝ እስካለሽ ድረስ ሕይወቴ ላይ ለውጥ አያመጣ አንቺን አጥቼ ግን የዓለም የሆነው ሁሉ ቢሰጠኝ ምን ሊጠቅመኝ ያለ አንቺ ባዶ አይደለሁም ግን ምንም መስጠት ምንም መቀበል የማልችል ሙሉ ጎዶሎ ነኝ እወድሻለሁ።